ግጥም ላንተ ግን እንዳትፈጠፈጠኝ እንደቅድሙ ማፈጠፈጥሽ አሁን ተኩስሻለሁ ወደ ላይ የምሬን ነው እንዳትፈጠፈጠኝ ካልሆነ አልመለስም ምንም ብትለኝ አልመለስም ከዛ በኋላ እግር አጭር ነው ይጠር ያምርብሃል አጭር ነው ይላሉ ይጠር ያምርብሃል አጭር ነው ይላሉ ይጠር ያምርብሃል ይጠር ያምርብሃል ይጠር ያምርብሃል ድገመው የቁመት ክን ፋንታ ወደ ታች ሰጥቷል ወይኔ ወይኔ ጀማሽ ወደ ዘኞ ገባሽ በግልጽ ወይኔ ገኔ እንዲህ ነው ኤርሚ ኤርሚ እያሉ የሚጫወቱብኝ እስካሁን ትላለ ዝገርም ጉዳይ ስለዚህ ቦልካት ይደገም እያሉ ነው ከታች የሚንሳቅበት አታስለቅሱ አታስቁ ይደገም እያሉ ነው ከታች ድገመው ድጋሚ አንዴ ድጋሚ እያሉሽ ነው በአንቺ ድምፅ ትሸለም እየተጨራሽ ትሸለም ድጋሚው እናቱ ገንዬ ወንድሜ ስቀልድ ነው፣ ጀስት ለጆክ ነው። እሺ እሺ፣ አላየችው። ትሸለም ትሸለም እያሉ ነው ደግሞ። ሽልማት ያስፈልገኛል። እኔ አልገባኝም። ማን ነው ይህንን ግጥም ሰባብሮ የሚያስረዳኝ? እኔ አልገባኝም። እውነት ለመሳቅ እፈልጋለሁ፣ ግን እንዴት ብዬ ልሳቅ? ከግጥሙ በላይ አንተ ራስህ ታስቅ የለ እንዴ? ዲክሽነሪ አምጡለት። አሜሪካዊ ነው? አረ አሜሪካ አይደለሁም። አንቺ ተረጋጊ። ተረጋጊ ማለት ምንድን ነው? ኮኳ እየሰራች ነው አሁን። ኤርሚ ረፍ ረፍ ታው ከዞርኩ ዙሩ ይከራልና የኔን ማይተሽዋል። ልታጣያቸው ነው አይ ገኔን ይልደንግጥ በቃ አሁን እኔ ሚዩት ላድርግ። አስረዱት በአማርኛ። አታስቂም፣ ዝም ብለሽ ነው እንትን የምትይው። እንትን እንዳይለሽ ዶን ወሪ ልምዱ አለኝ ትና አይለኝም። አትስቃቂ አቦ፣ አልገባ
ይሁን ብቻ ጉብልዬ አንቺ ጉብልዬ ደከመኝ፣ ወገቤን አዞረኝ። ወገቤን አዞረኝ አላለችም።